በባሌ ሮቤ ከተማ የጀነራል ዋቆ ጉቱ ፋውንዴሽን ማስጀመሪያ መርሃ ግብር ተካሂዷል። በፋውንዴሽኑ ማስጀመሪያ መርሃ ግብር ላይ የፌደራልና የክልል ከፍተኛ ስራ ኃላፊዎች ተገኝተዋል። ጀነራል ዋቆ ጉቱ በኦሮሞ ትግል ውስጥ ከፍተኛ ሚና መጫወታቸውን የገለጹት የትራንስፖርት ሚኒስትር ዴታ ካሳውን ጎፌ ናቸው። እኒ ኡጋቱር ባተመ ሰደተ መናራ ጀነራል ዋቆ ጉቱ ደበለቴ ከና ኮሎኔል አልይ ጭሪ የባሌ ጀግኖች የዛሬ 70 እና 80 አመት ሲታገሉለት የነበረው ፍታዊ የኢኮኖሚ ተጠቃሚነት እንድኖርና ድንቁርና እንድጠፋ እንዲሁም ሀገሪቷ የተሻለ እንድትሆን ነበር። የዛሬ ትውልድ ድሉን አግኝቶ በሚሰራበት በዚህ ወቅት ባሌ ላይ የምናያቸው የመሰረት ልማት ስራዎች ትልቅ ማሳያ ናቸው። ገሎሚ ሶማቱ ጅራሁ ወጀነ ባይ ኡልካስኔ ዋንዱ በሪነት ይፈቃዱ። ለፋውንዴሽኑ 21.8 ሚሊዮን ብር የተመደበ ሲሆን በከተማውም አደባባይ ላይ ሐውልት ተሰይሞላቸዋል። የኦሮሚያ ፕሬዝዳንት አማካሪና የዲያስፖራው ማህበረሰብ ጉዳይ ዳይሬክተር በበኩላቸው ጀነራል ዋቆ ጉቱ የባሌ ተወላጅ እንደመሆናቸው መጠን የርሳቸውን የትግል ጉዞ የሚያንጸባርቅ ፋውንዴሽን መቋቋም መቻሉ ትውልድ የርሳቸውን አርያ እንዲከተል የሚያስችል ነው ብለዋል። ዋቆ ጉቱ ደሞ እዚያ ሀገር ሰሆኖ እሱ ትላንትና ከመላቸው ልጆች አንዱ ሆኜ እሱን ሐውልት መትከሉን በማየቴና በቦታው በመገኘቴ አንደኛ ኩራት ይስማኛል፣ ሁለተኛ ደሞ የሱ እይታ ማለት ነው የቪዥነሪ አይነት ሰው መሆኑን እሱ ቢሞትም እኛም ተተኪዎቹ ኖረን የሱን ፈለግ ተከትለን እቺ ሀገር በኩልነት የምንኖርባት የሁሉም ፍቅር ያለባት ሀገር እንድትኖር የማድረጉን መንገድ ነው ያስተማረን። ዋቆ ጉቱ በሀገሪቱ የፖለቲካ ኢኮኖሚ ተጠቃሚነት እንዲረጋገጥ ሙሉ ጊዜያቸውን የታገሉ ናቸው ያሉት ደግሞ የባሌ ሮቤ ከተማ ከንቲባ ገዛኸኝ ደጀኔ ናቸው። ገብሩማ ሂዳም ቡቅፍና ዮደደምኔ ኢልማን ትጉድፍና ዋንጀደኒፍ ጀነራል ዋቆ ጉቱ ባሪያነትን ከስሩ እንነቅለዋለን፣ ባንችል እንኳ ልጆቻችንን እናሳድግበታለን እንዳሉ ሁሉ የዛሬ ትውልድ የፖለቲካና የኢኮኖሚ ተጠቃሚነት በሀገሪቱ እንዲረጋገጥ እየሰራ የእሳቸውን የመታሰቢያ ሐውልትንም እናቆማለን። የጀነራል ዋቆ ጉቱ ፋውንዴሽን የማስጀመሪያ መርሃ ግብሩ ከተከናወነ በኋላ በከተማ አስተዳደሩ ውስጥ እየተገነቡ የሚገኙ የሁለተኛ ደረጃ ትምህርት ቤት፣ የውሃ ልማት እንደዚሁም የሆስፒታል ፕሮጀክቶችን ተዘዋውረው ተመልክተዋል። አጠቃላይ ፕሮጀክቶቹ ወጪ 3.2 ቢሊዮን ብር ሲሆን ፕሮጀክቶቹ ሲጠናቀቁም ለ10000 የከተማዋ ነዋሪዎች የሥራ ዕድል ይፈጥራል ተብሏል። ምን ነበር የሚለው ጉዳይ እኔ አውቅልሃለሁ ሳይሆን ህዝቡ በአካባቢ ያደረጋቸው ውይይቶች ይሄ ይሰራልኝ ያላቸውን ጉዳዮች ቅደም ተከተል አስይዞ በጀት መድቦ የመመለስ ጥያቄ የመመለስ ልምምድ መጀመሩ ትልቅ ነገር ነው። ገቨርናንስ ጋር ተያይዞ ሁለተኛው እንድምታውና ትልቁ ስፍራ የሚይዘው ፕሮጀክት በተያዘለት ጊዜ ገደብ በፍጥነት ማጠናቀቅ መቻል፣ ይሄ ልምምድ የለም በሀገራችን። የመሰረት ድንጋይ ማኖር ስነ ስርዓት ነው ያለው። ከዛ በኋላ ለረጅም ዘመናት መሰረት ድንጋዩ ብቻ ነው ቁጭ የሚለው፣ ግንባታ አይጀመርም። ባለፉት 3 አመታት በፈጠር ነው አዲስ ትሬንድ በሮቤ ከተማ የተገነቡት ፕሮጀክቶች በአብዛኛዎቻቸው ከ100 በታች እድሜ ያላቸው ናቸው።